ንክክ ካለ ይሄ ውሃ ተፋል ስለዚህ እኛ አናርስም ምን እንተደረው በቱሪስት በጃልባ ማህበር በፈረስ ማህበር ቱሪስቶችን ያጓጓዝ ደግሞ በንብር ባታ በማረ እንተደረአለን አናርስም أزيه وانجي تولدو على ما كيف يقدروا كم النهاكين موني تشالوت بروفيسور متكو بلاتشو رنيو هاكين بتسني متعافاتشو سلازي بوتا سينا جرو رنيو تشون مسكون تراراون وانزون ساسب جنتين تشوت شيء شو أولو ستي الله يمسلني على بلوان هنا نيالوت كيتوبيا كوت والا بتعاف متعافاتشو بروفيسور متكو بلاتشو اندالوت وانجي የምድር ገነት ናት ተፈጥሮ ሳቋን ያልጨረሰችበት ቱሪስቶችን ከሀገር ውስጥም ከውጭም እየሳበ የሚገኝ ድንቅ ስፍራ ነው ኢትዮጵያ ውስጥ እንደዚህ አይነት ቦታ አለ ብሎ ፎቶ በቪዲዮ በንግግር ሰው ማሳመን ይቻላል እንግዲህ እንዳየው ጫካ ነው ጫካው ኢንዲጂነስ ነው ነባር ዛፎች የተሞላ ነው ከ3000 ከፍታ በላይ አሁን ያለ ነው ዝቅታ ቦታ አይደለም እዚህ ቦታ ላይ ጎል ለጎል ጎል ለጎል 1 ሜትር ባነሰ ርቀት ውስጥ ቀዝቃዛ ውሃ እና ፍልውሃ ቀዝቃዛ እና ፍልውሃ አፈራርቆ መጠቀም አሁን ባሁን ጊዜ እንደ ፋሽን እንደ ለጤና እንደሚደገፍ ነገር ነው የሚነገረው በተፈጥሮ ግን ቀዝቃዛ እና ውሃ አለ ይሄ አመቱ ሙሉ የማይቋረጥ ወንዝ አለ የሚፈስ ወንዝ አለ ይሄን ታራጥማ እኔ ብዙ ሀገር ሄጃለሁ እንደዚህ አይነት ድንቅ ነገር ለማየት በጣም ችግር ነው እዚህ ሰውና ተፈጥሮ ተግባብተውና ተከባብረው ዘመናትን አሳልፈዋል የመንደሯ ነዋሪዎች ገበሬዎች ቢሆኑም በሬ ጠምደው ምድርን አርሰው ያውቁም ሞፈር ቀንበር የላቸውም ድርቅና ረሃብ ግን መንደራቸውን የጎበኘበት ጊዜ የለም ዳይናቸው ብለን በስስት የሚጠብቋት የወንጭ ምድር ከበረከቷ ነፍጋቸው አታውቅም እትክለኛ ተጥቆ ነው ኖሩት ይሄ ጫካ ይሄ ውሃ አስቀመጡት ይሄ ውሃ ንክክ አስፈልግም ይሄ ሁሉ ከተዘራ ይሄ በጎርፍ በናዳ ስለምንጎዳው አትስሩ ብሎ ከለከሉንና በረከት ስላለ በዋር 7 ቀን አምስት ቀን እንደዚህ እየሰራ ነው ይሄን ጫካ ስንት ባላባቶች እየመጡ ሰርተብን ባላስ ምን ብሎ ሲጠይቁን አይ ይሄ ጫካ ከጠፋ ወይ ይሄ ውሃ ይጠፋል ብሎ በግዝቱ ተከልክለው እስካሁን ቆየ በግ ምናምን ራስ ወደ ማዶ ለማሻገር በጀልባ አሻግረን እዛው ውለው ማታ ደግሞ በጀልባ እናመጣለን ሁሉም ነገር ቆጮም ስንተክል በጀልባን አሻግረን እንተክላለን ሲደርስ ደግሞ እዛ ከተፋቀ ደግሞ በጀልባ ነው የሚመጣው ስለዚህ ሁሉም ነገር በጀልባ ነው የሚሰራ በገበያ ሲነድም ደግሞ ቤተሰብም ሁሉ በጀልባ ገበያ ከዚህ ማዶ ስለሆነ ከዚህ ወደዛ ድረስ በጀልባ ነው የሚተዳደረው እኔ ተደነቀ ሳቡሬ ይባላለሁ እዚህ ነው የተወለድኩኝ አየሩ ነው ጤነኛ ጉንዳን የለም እባብ የለም ረሃብ የለም ቸነፈር የለም ምንም የለም እዚህ ሀገር የምንበላ ቆጮ ነው መሬት የምናርሰው የለም በሬ በበሬ አይታረስም በሰፋ ነው የምናቆመው እንሰቱን ማር አለን የማር ሀገር ነው የማር ሀገር ነው እንግዳ ሲመጣ በማሩ ነው የሚቀበሉት በግ ይያል እንደዚህ ነው አንድ ላም ሁለት ላም እንደዚህ ያረቡ በቃ የቆየ ነው እንደዚህ ነው ይሄ ውሃ ከጣፋ ደግሞ ይሄው በረሃ ይመጣል በረሃ ይመጣል ደግሞ ይሄ ሁሉ ይሄ ጸጋ ሁሉ አረንጓዴ ያረገው እኮ ውሃው እኮ ነው እንጂ ይሄ ውሃ ከጣፋማ እንጌ ይመጣል በረሃ ይመጣል ማለት ነው ብዙ ብዙ ሰዎች በረሃ ከዚህ ሌላ በረሃ አለ
وها ما تاتشون زلاموش يموتوا سوي يموتوا إدمين سار إيراتو المرة الموان ناكن نوفي كان عنده سبب ليرة المانك أبو جنان المكار قطو جنان يونجين واريوش بالنا تاريكاتشون وقنا هايمانو تاتشون تبقوال يو تاتشو كتفت رغار بجيقوي تقرانينا باي كولاي كتقدمو يكير كوس بيتا كريستيان غار تساسرو يزلقنو أزاون توچو ودمن دراتشو غورال ميلن قداهولو بنا غابزو مارا غرسو تاريكاتشون يقرارلو انجدا كونو لنجدا كيثم غدا منتو سبات جيزي بزورياو زورو يوانجيج إرقوز غدام تبلو تسيما هفت جورجيس دي نقدي يميبال بيت كريستيانون سارتو كجيما كلمو عمتتو بيتون سارة هارغا هارغا إلا نمني نوتو فهمو نغرغار كنس وانقنا آغرغار ወንጪ ወጪት ከሚለው የኦሮሞኛ ቃል የተገኘ ሲሆን ጣባ የሚል ትርጓሜ አለው። ጣባ ጎድጓዳ ቅርጽ ያለው የመመገቢያ ቃ ነው። ወንጪን እንዲህ ከላይ ሆነው ሲመለከቱት ቅርጹ የጣባን ስለሚመስል አካባቢው ሲያሚውን በዚሁ ምክንያት እንዳገኘ ይታመናል። ወንጪ የተባለ ወጪት ይባላል። ወጪት ላይ ምን ይበላል? ማር ይበላል፣ ቅቤ ይበላል፣ ጡኮ ይበላል። ሁሉም ከወጪት ነው የምናገኘው። መልካም ድራ ያቀማመጡ መንፈስን የሚያድሰው ምቹ አየሩ እጅን አፍላይ የሚያስጭነው ተፈጥሯዊ ውበቱ ወንጭን ከሌሎች የቱሪስት መስህቦች ልዩ ያደርገዋል። አካባቢው ደጋማ አየር ጠባይ ሲኖረው ሃይቁም 3380 ሜትር ከፍታ ባለው ተራራ የተከበበ ነው። ከአዲስ አበባ በ160 ኪሎ ሜትር ርቀት ላይ ይገኛል። ወንዞች፣ ፏፏቴዎች፣ ምንጮች፣ ፈውስን የሚሰጡ ፍልውሃዎች፣ የተፈጥሮ የማዕድን ውሃዎች በሃይቁ ዙሪያ በተራራው ግርጌ ህብር ፈጥረው ይገኛሉ። እዚህ ሲመጣ ጫካ አለ፣ ውሃ አለ፣ የፍልውሃ አለ፣ ፏፏቴ አለ፣ የሚነራል ወተር አለ። የሌለ ነገር የለም ማለት ነው። ብዙ ነገር በአንድ የምታገኝበት አለ። ደሶ የተለያየ የስፖርት ፍቅር ያላቸው አካላትም የሚመጡበት የተለየ እይታ አይተው ከተፈጥሮ ጋር የሚተሳሰሩበትም ፍላጎት ያላቸው አካላት የሂሊንግ ቦታም ነው። ራስህን የምታይበት የምትቀመጥበት ቦታዎች በጣም ብዙ አሉት። በጣም ካልም ነው። ወንጭ ብዙ አስደናቂ ነገሮች ናቸው ያሉትና አንደኛው ነገር እዚህ ቦታ ላይ የሚገኘው የምንጭዋ ነው። የተለየ ጣዕም አለው። ጣዕሙን እንዴት ማስረዳት እንደምቻል አላቅም። የማድን ውሃ ነው። ከዚህ በፊት ምናቃቸው አይነት የማድን ውሃዎች አሉ አይደል? በየሆቴሎቹ የሚሸጡት የነሱ ጣዕም ነው ያለው። ግን እንደምታዩት ተፈጥሯዊ ውሃ ነው ማለት ነው። ልክ እንደዚህ ያሉ የተለያዩ አስደናቂ ነገሮች ያሉበት ቦታ ነው ወንጪ። አንዳንዶቹን ገልጾ ለማስረዳት ራሱ የሚከብዱ ናቸው። በመሞከር በማድረግ የሚታወቁ ናቸው። ወንጪ ይህንን ሁሉ ተፈጥሯዊ ሀብት ይዞ የቅርብ ሩቅ ነበር። እነዚህ እንግዳ ወዳድ ደጋግ ማህበረሰቦች በተራራ ተከበው በመሰረተ ልማት እጦት ከተራራው ወዲያ ካለው ዓለም ጋር ተራርቀው ኖረዋል። በመሰረተ ልማት በጣም የወረደ አስቸጋሪ ህይወት ነበር። ህዝቡ ምኖረ ማለት የተሰቃይ ክረምት ጭቃ አያሳልፍ፣ በጋ ደግሞ አዋራው በጣም ከባድ ነበር። ለዚህ ቀን የነጋለት ሰፈር ጨለማ ነበረ ከዚህ በፊት ማለት ነው። ስለዚህ ከጨለማ ወደ ብርሃን የተሻገረ ህዝብ ነው እንጂ እንደዚህ በቃል ዝም ብሎ መገለጽ እንትን አይደለም። ብዙ ችግሮች ያሉበት ተፈጥሮ ብቻ ያለ ጸጋ የሆነ ግን
لتوريستوش أميتش يالو نبوتا فراستراكشر مسرة تلمات اللو مابرات اللو منقد اللو وخاي اللو تلكوم اللو ميار ربت اللو ميار فبت اللو هي هلو غنزب يزو همت أنا مزلان نبت ساتو كايزو كمت تاويزو من ملس بيت النبر مسئله صقا ياوطال لمهد زاري اوارا ليون ይችላል زاري چقال ليون ይችላል زاري كفتاو زكتاو ما يمچ ميغربت ليون ይችላል انسروال يا زاري امت تملسه كاني غانا زي بوتا ايهي زاري ايهو نغر اتايو يا زاريون اوارا اتايو انقيروال اندزيا يادرغن هاجرن لمقير هاجرن لمسرات لتولد ميامر نغر لمتو متادلاچن براسو تلق نغر ኢትዮጵያ ውስጥ ብዙ ሀብቶች አሉ። ብዙ መታየት ያለባቸው እያንዳንዱ ዜጋ መዝናናት ወደ ውጭ መሄድ ሳይሆን አገር ውስጥ ሄዶ ማየት ያለበት በጣም ውብ የሆኑ ተፈጥሮ የሰጠን ነገሮች አሉ። እዛ አክሰስ አንድ አይታወቅም አብዛኛዎቹ ከታወቁም አክሰሰብል አይደለም። ኢዝሊ ሄደ በትራንስፖርት አግኝታቸው አርፈ ተዝናንተ ምናምን ተሄድባቸው ቦታዎች አልተዘጋጁ። ሶ እነዚህ ቦታዎች አይደንቲፋይ የተደረጉት መጀመሪያ ያለውን ሀብት ማስተዋወቅ ለቱሪስት በሚመች መልኩ እንዲዘጋጁ ማድረግ ነው ስራቸው። ሶ እነዚህ የገበታ ለሀገርም ከዚህ በፊት የተሰሩ ፕሮጀክቶችም አጠቃላይ የዴስቲኔሽን ለቱሪስት በሚመች መልኩ ያለንን ሀብት የማሳየት ሀብታችንን አክሰሰብል እንዲሆኑና ምቹ እንዲሆኑ የማድረግ ስራ ተመሳሳይ መንፈስ ያላቸው ፕሮጀክቶች ናቸው። ወንጪ ደንዲ ፕሮጀክት የገበታ ለሀገር አካል ከሆኑት 3 ትልልቅ ፕሮጀክቶች መካከል አንዱ ነው። ፕሮጀክቱ የአካባቢውን ማህበረሰብ ከተራራው ወደ አካለው ዓለም ጋር ከማቀራረቡን በተጨማሪ በአምቦና ወልሶ ከተሞች መካከል የሚገኙትን 2 ተፈጥሯዊና ማራኪ የሆኑ ሐይቆች ያስተሳስራል። ወንጪም ሐይቅ ነው ደንዲም ሐይቅ ነው። ሁለቱም ሐይቆች ራሱ የተለያየ ፊቸር አላቸው ስታይዋቸው የከለር ልዩነት አላቸው የቅርጽ ልዩነት አላቸው የትሬን ልዩነት አላቸው። እነዚህ ሁለት ሐይቆች ድሮ ብዙም በኢንፍራስትራክቸር የተገናኙ አይደሉም አክሰሰብል አልነበሩም። ሎካል ኮሚኒቲም ቢሆን በጣም አስቸጋሪ ቦታዎች ነው የነበሩት። ለዜጎቻችንም መጥተው ለመገኘትም በጣም አስቸጋሪ ነበሩ። የውጭ ዜጎችም ሲመጡ በጣም በችግር ነው አክሰስ ያደርጓቸው የነበሩ። ሰው የተደረገው ምንድነው ያለውን ሀብት ለቱሪስት በሚመች መልኩ እነዚህ ኢንፍራስትራክቸር ችግሮችን ፈቶ ለቱሪስት በሚመች መልኩ ደግሞ ቱሪስቶች መጥተውም የሚዝናኑበት የሚያርፉበት የሚፈልጉትን ሂስትሪ ሪካርድ አድርገው የሚሄዱበትን ኢንፍራስትራክቸር እንዲዘጋጅ ነው የተደረገው። እነዚህ ሁለት የማይተዋወቁ የነበሩ ሐይቆች በኢንፍራስትራክቸር እንዲገናኙ ተደርጓል። በሃይዌይ እንዲገናኙ ተደርጓል። ይሄ አካባቢ ከፍ ያለ ኢሊቬሽን ያለው አልቲቲዩድ ያለው ቦታ ነው ከሌሎች ለየት የሚያደርገው። ከፍ ያለ ቦታ ደግሞ ለኤክሰርሳይዝ በጣም ጥሩ ነው። ሶ የአትሌቲክስ መንገድም እንዲኖረው ተደርጓል። አትሌቶች መጥተው ፕራክቲስ የሚያደርጉበት ከውድድራቸው በፊት እዚህ ተለማምደው አሸናፊ ሊሆኑበት የሚችሉ ኢንቫይሮንመንትም እንዲኖረው ተደርጓል። ትልቁ ዲዛይን ሲደረግ ኮንሰፕት ዲዛይኑ ጀምሮ ይሄን ሁለቱን ሐይቅ ብናገናኝ ለአዲስ አበባ በጣም ቅርብ ነው። ልጆችን ይዘህ ተዝናንተ የምትሄድበት ስለሆነ መንገዱን መስራት አለብን ተብሎ መንገድ ነው ዲዛይን የተደረገው። አሁን ሁለቱን ሐይቅ አገናኝተናል ማለት ነው። ሌላው ማብራት ነው። ያኔ ስንመጣ የዛሬ 2 አመት ተኩል ጨለማ ነው። ወንጪ 1-2 ያድረናል። ስራውም ሳንጀምር ከህዝቡ ጋር ከነዋሪው ጋር ያደርን ጊዜ እኔ ጨለማ አይደለም ድግድግ ጨለማ ያየሁት እዚህ ነው። በጣም ከባድ ነበር። አሁን ዛሬ ስታየው ግን ሌላ ከተማ የተፈጠረ ይመስላል። እንደምናየው ሎጆ ድሮ ስናገሩት ውሸት ይመስላል ነበር። አሁን በተግባሩ ያየነው መንገዱም ድሮ መንገድ የለም መንገዱም እየገባ ነው። ድሮ በጋዝ ነው የምንኖረው ማብራቱም እየመጣ ነው። ሁሉም ነገር ዝግዝግ ላይ ስለሆነ እየመጣለን ብለ እናምናለን። ከአምቦ በጣም ቅርብ ነው 26 27 ኪሎ ሜትር ነው። ከወሊሶም ተመሳሳይ ርቀት ላይ ነው ያለው። ከአስጎሪም ተመሳሳይ ርቀት ላይ ነው ያለው። ይሄ ሴንተር ነው። ከአዲስ አበባ በጣም ቅርብ ነው 160 ኪሎ ሜትር ሩቅ አይደለም። 160 ኪሎ ሜትር ድራይቭ አድርገህ መጥተህ ተዝናንተህ ውለህ ከፈለክ አድረህ ከፈለክም ተመልሰህ አዲስ አበባ መሄድ ይቻላል። እዚህ ጋር ያለው ሎጅ በጣም ጥሩ ቱሪስቶች መጥተው በፊት ሲያነሱበት የነበረውን
ይሄን እንድመለስ ነው ስለዚህ ባለ ሁለት ባለ አንድ መኝታዎች ያሉት ተኩል የፐብሊክ ሁሉንም ያካተተ ሬስቶራንት ያለው ባር ያለው ስፓ ያለው ዋና ያለው ከዚህ በተጨማሪ ድልድይ ሰልተናል ይሄ ስካይ ብሪጅ ይሄ ስካይ ብሪጅ በጣም የሚያስደምም ወክ ያረጉ ሃይክ ያረጉ በዛ በኩልም ፍሉዋዎች ስላሉ እዛም እየታጠበ በፈረስ የሚሄድ ከፈረሶች ጋር ፎቶ እየተነሳ አከባቢውን እያስደመመ የሚሄድበትን ሁኔታ ተመቻችቷል ማለት ነው። የወንጪ ነዋሪዎች ህይወታቸው ከፈረስ ጋር በጅጎ የተቆራኘ ነው። ይህንን ተራራማ መልክዓ ምድር ለመውጣትና ለመውረድ ለረጅም ዘመናት ፈረስን እንደ ዋና የትራንስፖርት አማራጭ ተጠቅመዋል። አሁን ደግሞ ለጎብኚዎች ፈረሶችን በማከራየት የገቢ ምንጭ አድርገዋቸዋል። እንሰራለሁ፣ እኔ ከዚህ ሄጄ በፈረስ እተዳደራለሁ። በሱ ነው ልጆቻችንን የሚያስተምረው። አንዱ 10ኛ ማራል፣ ሁለታቸው ደግሞ 8ኛ ማራሉ፣ ሶስተኛው 6ኛ ተማራለች፣ ሌሎችም ደግሞ አሁን አዲስ የገቡ ማሉ። ስለዚህ በሱ ነው የምንተዳደረው። የወንጪ ደንዲ ፕሮጀክት ሲታሰብና ወደ ተግባርም ሲቀየር ማህበረሰቡ ከትውልድ ትውልድ እየተቀባበለ ጠብቆ ባቆየው ተፈጥሯዊ ሀብት ላይ ተጽዕኖ እንዳያሳድር ጥንቃቄ ተደርጓል። ፕሮጀክቱ ተጨማሪ ሀብትን እንጂ ጥፋትን እንዳያመጣ በበቂ ጥናት ላይ ተመስርቷል። ይሄ ቦታ የኢኮ ኮንሰፕት ይዞ ነው የመከመጀመሪያ ጀምሮ የተቀረጸው። ሶ ኮሚኒቲን ኢንቫይሮንመንትን ታሳቢ ያደረገ ምክንያቱ ዝም ብለህ እንደፈለክ ኮንክሪት መገንባት አይቻልም፣ እዚህ እንደፈለክ መንገድ ማስፋፋት አይቻልም። ሶ ለዛ ያ አይነት ኮንሰፕት ይዞ ነው። ሌሎች ደግሞ እንደየ ኢንቫይሮንመንታቸው ለዛ በሚሆን መልኩ ነው ኮንቴክስታቸው ተቀርጾ የተሰራው። ሶ እዚህ ያለው ሞር ፕሮጀክቱ የኮሚኒቲ ፕሮጀክት ሆኖ ኢንቫይሮንመንትን ሳይረብሽ ያለውን ሀብት በጥንቃቄ ለትውልድም በዚሁ እንዲተላለፍ ዲስተርብ ሳይሆን ቦቶቹ ራሳቸው የኢንጂን ቦት ኦር ሞተራይዝድ ቦት አንጠቀም። ካልቸራል ድሮም ካልቸራል ቦቶች በማኑዋል የሚሰሩ ቦቶች ናቸው። አሁንም እነሱ ቦቶች ናቸው የሚቀጥሉት። በተቻለ መጠን ወንጪ ላይ በጣም ብዙ የሆነ ሆቴሎች ሎጆች እንዲገነቡ አንፈልግም፣ አይደረግም። ይህም ለምንድን ነው? አካባቢው በጣም አፈሩ ሴንስቲቭ ነው። አካባቢው ሴንስቲቭ ነው፣ ውብ ነው፣ ግን ደግሞ ሴንስቲቭ ነው። ያንን ለመጠበቅ እንዲባል ጥቂት የሆነ ሰርቪስ የሚሰጡ ናቸው። በተለይ ደግሞ ገበሬዎቻችን እዚህ ውስጥም ስላሉ የተለያዩ መኖሪያ ቤቶች የራሳቸው መኖሪያ ቤት ለቱሪዝም አገልግሎት ክፍት እንዲያደርጉ ኢንካሬጅ እናደርጋቸዋለን። እንደምን አደራችሁ? ሰላም አደሩ? ደህና እግዚአብሔር ይመስገን። ተመቻችሁ? እንዴት ነው የምኝታ ክፍል ሁኔታ? ይህ ቤት ይህንን ዘጋቢ ፊልም ለማዘጋጀት ወደ ወንጪ ጎራ ባልንበት ወቅት ለቀናት ያረፍንበት ቤት ነው። ባለቤቱ አቶ መኮንን ፈለቀ ይባላሉ፣ ገበሬ ናቸው። የወንጪ ኢኮሎጂ መገንባት አቶ መኮንንና ሌሎች 13 አባወራዎችን የዚህ ውብ ማረፊያ ቤት ባለቤት አድርጓል። ጠብቀውና ተንከባክበው ያኖሩት የተፈጥሮ ሀብት ሌላ ሀብትን አምጥቶላቸዋል። ይህ ቤት መኖሪያቸው ብቻ ሳይሆን ለጎብኚዎች እያከራዩ ገቢ የሚያገኙበት ማረፊያ ክፍሎች አሉት ነው። እውነት አልመሰለኝም። እኔ አሁንም ደግሞ ህልም ይመስለኛል። ሲተኛም ሲሄድም ሲቀመጥም እንኳን ሲበላም እንኳን ህልም ይመስለኛል። ተገባበት ጀምሮ እንኳን አሁን እኛ በራሳችን ችሎታ ባለን አቅማችን ቱሪስት በሚመጣበት ሰዓት እነሱን ለማስተናገድ መኝታ ክፍሎችን ጽዳት እያደረግን አልጋዎችን በሚገባ በአስተማሩን ደረጃ እያነጠብን እንግዶች ሲመጡ እንኳን በሰላም መጣችሁ፣ ወደ ማረፊያ ቦታ እስቲ አረፍ በሉ ብለን እነሱን በሚገባ ማስተናገድ ስለምንችል የወደፊት እቅዳችንና ስራችን ይሄ ነው ብዬ ለመናገር እችላለሁ። ቱሪዝምን ከመረዳት አልፈው ቤታቸውን አጽድተው ለማደር ለሚፈልጉ
ስለዚህ ሃይኪንግ ግሩፖች ይመጣሉ የጉዞ ቡድኖች ይመጣሉ ለነሱ ራሱ መከፈት ጀምሯል የእናንዱ ገበሬ ከሎጁ ጋርም በማያያዝ ምግብ አቅርቦት እንዲያቀርብ የጓራ አትክልትን ጎመኑን አትክልቶችን እንዲያቀርብ ከብቶች አሉ ከብቶችን ወተት እንዲያቀርብ ለሎጁ ኢንተርኮኔክትድ እንዲሆን አድርገናል ያም ብቻ አይደለም እኔ ራሴ ያደርኩበት ለእናንተም ክፍት የሆነው የገበሬዎች መኖሪያ ስፍራም ራሱ ከቱሪዝም ጋር አገልግሎት ለመስጠት ክፍት ሆኖ ተገኝቷል ማለት ነው ይሄ በኢኮኖሚ በሶሻል በማህበራዊ መስተጋብርም ባህልንም ራሱ ለሰዎች ከማስተዋወቅ ሀገርን ከማሳደግ አንጻር ከፍተኛ አስተዋጽኦ አለው ሁሉም ቤቶች ወደዛ መቀየር አለባቸው ሁሉም ቤቶች ከባንክ ጋር የተሳሰሩ ድጋፍ ያገኙ ራሳቸው የሎጅ ሀሳብ ማምጣት አለባቸው እሱ ደግሞ ማሳየት አለበት መቼም ምን ማለት ነው የሚለውን መንግስት ኃላፊነት እየወሰደ እየደገፈ ካላሳየ ማሳየት አይቻልም እሱን አሳይተናል ማህበረሰቡም ደስተኛ ነው እሱን እየቀየረ እያንዳንዱ ወደዛ ይሄዳል ማለት ነው በጣም ትንሽ ነው የወንጪ መሬት እዚህ ላይ ገበሬዎች ይኖራሉ እዚህ አካባቢ ገበሬዎች ኢቭን ሸዋ ውስጥ ካሉ ገበሬዎች ለየት የሚያረጋቸው እርሻ የላቸው አሁን እዚህ ጋር አንድ ገበሬ ወደ 1000 አካባቢ ሆነ አባወራ አለ ሞፈር የለውም ቀንበር የለውም በእጁ ያለችውን እየሰራ እንሰት ይተክላል እዚህ ሎጅ ስንሰራ ለነሱም ጥሩ ቤት ይሰራ ተብሎ ለ13 አባወራ በጣም ዘመናዊ የሆነ ቪላ ቤት ሰርተናል ኢቭን አላመኑ ላሞች 13 ላም መንግስት ገዝተውላቸው የኦሮሚያ ክልል መንግስት እነዛን ገዝተን ለነሰሰት መሬቱን ቤቱን ሊወስዱብን በዚህ ላም ሊለቀውጡ ነው ብሎ እስከዛ ያለማመን አሁን ዛሬ ገብተውበት ይሄው ዛሬ ሰው ያሳደሩ ነው ገቢ ጀምሯል ከብቶች ወተት እየሸጡ ነው ኢትዮጵያ እንደዚህ አይነት በጣም ውብ እስካሁን የነበሩ ግን ያልታዩ ያልተፈተሹ ለቱሪዝም እንዲመቹ ተደርገው ያልተዘጋጁ ቦታዎች ብዙ ነው ያላት ብዙ ሀብት ነው ያለ ይሄ ጅማሮ ነው መንግስት ሁሉንም ማድረግ አይችልም ይሄ ከፈት ነው ኢንፍራስትራክቸር አዘጋጀን ሶ ባለ ሀብቶች እየገቡ ብዙ እንደሚያለሙ ምንም ጥያቄ የለውም ሶ ይሄ ነው መንግስት እያደረገ ያለው የጀመርናቸው የልማት ስራዎች የጀመርናቸው የቱሪዝም ዴስቲኔሽን ስራዎች ባልነው ጊዜ ብቻ ሳይሆን በፈለግነውና ቃል በገባነው ስታንዳርድ ብቻ ሳይሆን ስታንዳርዳቸውን ሰፋ አድርገን በተመቸና በሰፋ መልኩ ለማህበረሰቡ ሬዲ አድርገናል የዛ መገለጫ ፕሮጀክት አንዱ ይሄ ፕሮጀክት ነው የወንጭ ደንዲ ኢኮቱሪዝም ፕሮጀክት ነው ተፈጥሮ ሳቋን ያልጨረሰችበት የወንጭ ምድር በሰው ልጅ ጥበብ ተጨማሪ ውበትን አግኝቶ ቱሪስቶችን እንደ ማግኔት እየሳበ ነው ማራግሩ ሰው ፍቅር ሰጥተው በመርቃታቸው የሚሸኙት እነዚህ ደጋግ ኢትዮጵያውያንም ተፈጥሮ ሀብታቸውን ብቻ ሳይሆን እንግዶቻቸውንም መንከባከብ ይችሉበታል ወሊኑ ገው እየሰየሳ ከኑባሱ ደደባ ከኑገርጋሩ አማኑ ማፍከረና ዋንኢሳ ከደተሙ ክርስቶስ ኢሳ ከደተሙ እድሜን ሳደረቱ ኢልሞ